አውሮፓ እንደሁ ትናጓን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊባት ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነትን እንዳታይ አንገቷን ቁልቁል ጠምዝዟት ነብሷ እንድትይ አስበረከካት ስልጡን ብኩን መጻጉዕናት ናም ፈርቼ እንዳልባክ ሲርቀኝ ኃይልሽ ወጋገ አንቺ ካጠገብ ያትራቂ በርታ በይኝ መብርሃን ቃል ኪዳኔን እንዳረሳ እንዳልዘነጋት ኢትዮጵያ አሁን ብቻዬን ነኝ ፈራሁ ሸሸግበት ጥጋጣሁ የምጸናበት ልባጣሁ ማማ ኢትዮጵያን መንፈስ የተፈቶ እንዳይከዳት ሰጋው አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀፍፌ ከደሟ ደሜን አጠንፍፌ ወዟ ወዜን ቀፍፌ በፃን እግሬ ድኬባት በህል ማክናፌ ከንፌ ረኝነቴን በሰብሏ በምድሯ ላባ ሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋዌ ረኛ አደባባይ ክረምት እንደወንዝ ፍሳሽ በገጠሬ ደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቆ ከጅግራ ጠረን ስተሻሽ ኮንዛ ፋፋረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ውጫ ስገጥ ከቀበሮ ድብብቆሽ ከናዳ ጫፍ ሳራ ጨዳ ለግት ላሜ ትንሽ ግጦሽ ለጥማድ በሬዎች የራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስሩ ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባን ቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከምበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ሲሸመጥጥ ኮፎች ዜማ ስቀዳ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያችን ነው ኢትዮጵያን ብላት መብርሃን ረሳሻት ያችን የልጅነት ምስራች የጻንነት ብስራት የተስፋ የምኞት ዘመን ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ ታዲያ ዛሬ ኢትዮጵያ ስትወርድ ከምትሰጪኝ ለፍራት ጦስ ምነው በረኝነት እድሜ አይነት በጓጎጣት የሎስ የጋኔል ጥንባንሳ ከንፎ ወርዶ በጭለማ በርኖስ እባክሽ መብርሃን ይብቃሽ እባክሽ ምስረ ፍቅር ወልደ ጽናት ስጭኝ እንድካፈል የእናቴን ኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት ትሆን የሷን ሞት ነው እንደሞተው ገላ ገላ እንዲሆን አሁን ብቻዬን ነኝ ፈራሁ ሸሸግበት ጥጋጣው የምጸናበት ልባጣው
እግዚአብሔር ይፍታችሁ ልጆቼ፣ እግዚአብሔር ይፍታችሁ። ለጠላታችሁ ለፋሽስት እንዳትገዙ፣ እንኳን እናንተ ምድሪቱ እንዳትገዛው ግዣለሁ። እግዚአብሔር ይፍታችሁ። Thank you.